ሰላም ሰላም፣ ቢኒያም ነኝ። የቢኒ 27 የዩቲዩብ ቻናል ነው። ዛሬ ይዤላችሁ የመጣሁት እንግዲህ በእናንተ ጥያቄ መሰረት ቪዲዮ ኤዲቲንግ ሶፍትዌር ተጠቅመን የዩቲዩብ ቪዲዮ ላይ እቺ ሰብስክራይብ የምትለዋን የበተን አኒሜሽን እንዴት መስራት እንችላለን ብላችሁ በጠየቃችሁ መሰረት ዛሬ ወደ ዛሬ ቪዲዮ ይገባለሁ ማለት ነው። ወደ ዩቲዩብ ቻናል ቤተሰቦቼ እንግዲህ ቀደም በመግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት እንግዲህ የቪዲዮ ኤዲቲንግ ሶፍትዌር ተጠቅመን እንዴት የዩቲዩብ ቪዲዮ በመንሰራበት ወቅት እቺ ሰብስክራይብ የምትለዋን በተን አኒሜሽን እንዴት በቀላሉ መስራት እንችላለን የሚለውን የማሳያችሁ ይሆናል። እንግዲህ ስክሪኑ ላይ እንደምትመለከቱት እኔ የምጠቀመው ይሄ ፊሊሞራ የሚባለውን ቪዲዮ ኤዲቲንግ ሶፍትዌር ሲሆን ይሄ ሶፍትዌር በማውረድ እንግዲህ መጠቀም ትችላላችሁ። እንግዲህ እኔ አሁን ቪዲዮ በመሰራበት ሰዓት የምጠቀመው የቪዲዮ ኤዲቲንግ ሶፍትዌር ነው እንደምትመለከቱት ማለት ነው። እንዲሁም ደግሞ ይሄ ሶፍትዌር ለማግኘት ከፈለጋችሁ ከዚህ በፊት እንግዲህ የኮምፒውተር ሶፍትዌሮችን እንዴት በቀላሉ ማግኘት እንችላለን የሚል ቪዲዮ ሰርቻለሁ። እሱን በመመልከት እንግዲህ ይሄንን የቪዲዮ ኤዲቲንግ ሶፍትዌር በቀላሉ ማውረድ ትችላላችሁ ማለት ነው። ስለዚህ ተመልካቾቼ ወደ ዛሬው ርዕሳችን ከመግባታችን በፊት ስለዚህ ቪዲዮ ኤዲቲንግ ሶፍትዌር አንዳንድ ነገሮችን ስንመለከት እንግዲህ ከላይ እንግዲህ እንደምታዩት የተለያዩ ኦፕሽኖች አሉ እንደምትመለከቱት ማለት ነው። አሁን ያለንበት ይሄ ሚዲያ የሚለው እኛ ኤዲት ለማድረግ የምንፈልገውን ቪዲዮ አድ የምናረግበት ቦታ ሲሆን፣ እንዲሁም ደግሞ ከአጠገቡ አውዲዮ የሚል አለ። በአውዲዮ ስር ደግሞ የተለያዩ ሙዚቃዎችን እናንተ ቪዲዮአችሁ ላይ ለመጨመር ያሰባችሁት ሙዚቃ ካለ እዚህ ጋር እንግዲህ ሶፍትዌሩ ስታወርዱት እነዚህ ሙዚቃዎች እንግዲህ ግዴታ ዳውንሎድ ማድረግ ስላለባችሁ እናንተ ዳውንሎድ እያደረጋችሁ እንግዲህ ለወደፊት ቪዲዮ በምትሰሩበት ወቅት እንግዲህ ያንን አውዲዮ እየሰማችሁ እንግዲህ እናንተ ቪዲዮአችሁ ላይ መጨመር ትችላላችሁ። እንዲሁም ደግሞ ከአጠገቡ ታይትል የሚል አለ። እዚህ ታይትል ውስጥም ደግሞ የተለያዩ የቴክስት አይነቶች አሉ እንደምትመለከቷቸው። እኔ እንግዲህ እንደምታዩቸው ያወረድኳቸው ናቸው። እንዲሁም ደግሞ ያላወረድኳቸውም እዚህ ከስር እንግዲህ እንደምትመለከቱት የቀስት ምልክት አለ። እንግዲህ እነሱንም እንግዲህ በማውረድ እናንተ ሶፍትዌሩን ስታወርዱት እዚህ ሶፍትዌር ላይ ባይ ዲፎልት የምታገኙት የታይትል ፎርማቶች አሉ። እንዲሁም ደግሞ ማውረድ ያለባችሁም የታይትል ፎርማቶች አሉ ማለት ነው፣ እንደ አውዲዮ ማለት ነው። እንዲሁም ደግሞ ከአጠገቡ ከታይትል አጠገብ ደግሞ ትራንዚሽን የሚል አለ። ትራንዚሽን በሚለው ቦታም ደግሞ ቪዲዮአችሁን በምትሰሩበት ሰዓት እንግዲህ ሁለት አይነት ቪዲዮ ኤዲት ስታረጉ እንግዲህ ወደ አንደኛው ቪዲዮ ለመግባት እንግዲህ እንደ አንድ መሃል ላይ የምትጠቀሟቸው የተለያዩ ኢፌክቶች አሉ እዚህ ውስጥ እንደምትመለከቱት ማለት ነው። እንዲሁም ደግሞ ከአጠገቡ ደግሞ ኢፌክት የሚል አለ። ኢፌክት በሚለውም ስር ደግሞ ተመልካቾቼ እንደምትመለከቱት የተለያዩ የቪዲዮ ኢፌክቶች አሉ። እናንተ በምትሰሩት ቪዲዮ ላይ እነዚህን ኢፌክቶች እንግዲህ በቀላሉ ቀደም እንዳልኳችሁ ባይ ዲፎልት ፕሮግራሙ ላይ ያሉ ኢፌክቶች አሉ። እንዲሁም ደግሞ ኦንላይን ላይ በማውረድ የምንጠቀማቸው ኢፌክቶችም በዚህ ስር እንግዲህ አሉ ማለት ነው። እንግዲህ እንደምትመለከቱት በጣም ብዙ የቪዲዮ ኢፌክቶችን የያዘ ቪዲዮ ኤዲቲንግ ሶፍትዌር ነው እንደምታዩት ማለት ነው። እንዲሁም ደግሞ ኤሌመንት የሚልም አለ ካጠገቡ። በዚህ ኤሌመንት ስርም ደግሞ ተመልካቾቼ እንደምትመለከቱት እንግዲህ ኤዲት በምናደርገው ቪዲዮ ላይ እንግዲህ አንዳንድ ማስገባት የፈለግነው ኤሌመንቶች ካሉ እንግዲህ ከዚህ ውስጥ በመምረጥ እኛ በምንሰራው ቪዲዮ ላይ እንግዲህ አድ በማድረግ
ልንጠቀምባቸው የምንችላቸው የተለያዩ የቪዲዮ ኤሌመንቶች የያዘ ኦፕሽን ነው ማለት ነው። እንዲሁም ደግሞ ከኤሌመንት አጠገብ ደግሞ ስፕሊት ስክሪን የሚላለ እሱስተም ስጋቡ እንግዲህ እኛ ኤዲት የምናረገው ቪዲዮ እንግዲህ በተለያዩ የስክሪን አይነቶች እንግዲህ መከፋፈል እንድንችል እዚ ኦፕሽን ላይ በመግባት እንግዲህ መጠቀም ያስችለናል ማለት ነው። እንደምትመለከቱት ማለት ነው እንግዲህ ይሄን ያለ ካልኳችሁ ስለዚህ ቪዲዮ ኤዲቲንግ ሶፍትዌር ማለት ነው። ዛሬ ወደምናየው እንግዲህ ርዕስ እንገባ። እዚ ከላይ እንግዲህ ሚዲያ የሚል አለ። እዚ ሚዲያ ውስጥ በመግባት እንግዲህ እኛ የሰራነውን ቪዲዮ እዚ ጋር እንግዲህ የመደመር ምልክት አለች። እሷን ስትነኳት እንግዲህ ከፋይላችሁ ላይ እናንተ በመምረጥ እዚ ሚዲያ ውስጥ በማስገባት እንግዲህ መጀመሪያ ኤዲት የምታረጉትን ቪዲዮ ማስገባት ስላለባችሁ እሷን በመንካት እንግዲህ የመደመር ምልክቷን በመንካት እናንተ ከፋይላችሁ ላይ በመምረጥ ኤዲት የምታረጉትን ቪዲዮ እዚ ጋር ማስገባት ይኖርባችኋል። ስለዚህ እኛ ለምሳሌ አንዱን ቪዲዮ ከፋይላችን ላይ በመምረጥ ወደዚህ እናስገባለን ማለት ነው። እንግዲህ የመደመር ምልክቷ ስትነኩ እንግዲህ ተመልካቾቼ እንደምትመለከቱት እንደዚህ እናንተ ኤዲት የምታረጉትን ቪዲዮ ከፋይላችሁ ላይ እንደዚህ ያስመርጣችኋል። እናንተ ኤዲት የምታረጉትን ቪዲዮ እንግዲህ እናንተ ከፋይላችሁ ውስጥ በመምረጥ እንግዲህ እዚህ ጋር ታስገባላችሁ ማለት ነው። ስለዚህ እኔ አሁን ለምሳሌ ይሄንን ቪዲዮ እዚህ ጋር የምትመለከቱትን እዚህ ቦታ አስገባለሁ። እንግዲህ ከመረጣችሁ በኋላ እንደምትመለከቱት ከስር ኦፕን የሚል አለ። ኦፕን የምትለዋን ትነካላችሁ ማለት ነው። እንግዲህ ተመልካቾቼ እኛ የመረጥነውን ቪዲዮ እንግዲህ እንደምትመለከቱት እንደዚህ ከፋይላችን ላይ ሰሌክት በማድረግ እንደዚህ እዚ ቪዲዮ ኤዲቲንግ ሶፍትዌር ላይ እንግዲህ እንደዚህ አድ አድርገናል። እንግዲህ እዚ ቪዲዮ ላይ እንግዲህ የከሰር እንደምትመለከቱት አርቱ ፕሮጀክት የሚል አለ። እዚ ጋር የመደመር ምልክቷን እሷን በመንካት እንግዲህ ወደዚህ ኤዲት ወደምናረግበት ቦታ እንግዲህ እናስገባለን ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት አርቱ ፕሮጀክት የሚለው ስትነኩ እንግዲህ እንደዚህ ያመጣላችኋል። እዚ ጋር በመሆን ነው እንግዲህ እኛ ቪዲዮአችንን ኤዲት ማድረግ የምንችለው ማለት ነው። እንዲሁም ደግሞ እዚ ጋር ከላይ የተለያዩ ኦፕሽኖች አሉ። እዚ ጋር ያሉ የተለያዩ ኦፕሽኖች አሉ። እነሱን ደግሞ በሌላ ቪዲዮ እንዴት እንጠቀማቸዋለን የሚለውን የማሳያችሁ ይሆናል። ዛሬ እንዳልኳችሁ የዩቲዩብ ቪዲዮአችን ላይ የምናከላተን እቺ የሰብስክራይብ በተን አኒሜሽኗን እንዴት በቀላሉ መስራት እንችላለን የሚለውን ስለሆነ የምንመለከተው። እንግዲህ ኤዲት ያደረግነው ቪዲዮ እንደዚህ አድ ካረግን በኋላ ተመልካቾቼ እንደምትመለከቱት ማለት ነው ከላይ እንግዲህ ታይትል የሚል አለ። ታይትል የሚለውን በመንካት እኛ እዚህ ጋር እቺ ሰብስክራይብ የምትለዋን አኒሜሽን ለመስራት የምንጠቀምበትን የቴክስት አኒሜሽን እንግዲህ እዚህ ጋር መምረጥ ይኖርብናል። ስለዚህ እዚህ ታይትል የምትለው ቦታ እንገባለን ማለት ነው። እንግዲህ ተመልካቾቼ ታይትል የሚለው ውስጥ ስትገቡ እንግዲህ የተለያዩ የቴክስት አኒሜሽኖች አሉ። ቀደም እንዳልኳችሁ እንግዲህ ባይ ዲፎልት የሚገኙ ይሄንን ሶፍትዌር ስናወርድ የምናገኛቸው ምንም ማውረድ የማያስፈልጋቸው የቴክስት አኒሜሽኖች አሉ። እንዲሁም ደግሞ ማውረድ ያለብን የተለያዩ ደግሞ የቴክስት አኒሜሽኖችም በዚህ ስር እንግዲህ የምናገኝ ይሆናል እንደምትመለከቱት ማለት ነው። እናንተ እንግዲህ እዚህ ጋር የምትፈልጉትን የቴክስት አኒሜሽን በመምረጥ እንግዲህ በቀላሉ የምትሰሩት ቪዲዮ ላይ አድ በማድረግ መጠቀም ትችላላችሁ። ስለዚህ ዛሬ የምንመለከተው እቺ ሰብስክራይብ የምትለዋን በተን ስለሆነ እንግዲህ ከነዚህ ውስጥ የቴክስት አኒሜሽኖች ውስጥ እንግዲህ እናንተም እንዴት ነው እየሰራኸው ብላችሁ ስለጠየቃችሁኝ እኔ የምጠቀመውን የቴክስት አኒሜሽን እንግዲህ እዚህ ጋር በማስገባት እንዴት እሱን ኤዲት እንደምታረጉ አሳያችኋለሁ ማለት ነው። ስለዚህ እኔ የምጠቀምበትን መርጬ እንግዲህ የማሳያችሁ ይሆናል። እንዲሁም ደግሞ እናንተ የወደዳችሁት የቴክስት አኒሜሽን ካለ
ለሌላም ጊዜ በቀላሉ ለማግኘት እዚህ ጋር እንግዲህ የልብ ቅርጽ ምልክት አለች እሷን በመንካት እንግዲህ ፌቨራይት ውስጥ ይጨምርላችኋል እናንተ በቀላሉ እዚህ ፌቨራይት የሚለው ኦፕሽን ላይ በመግባት እንግዲህ እናንተ የመረጣችሁትን በቀላሉ ማግኘት ትችላላችሁ ማለት ነው ስለዚህ የኤዲት የምናረገውን ፕሮጀክት ካስገባን በኋላ እቺ ሰብስክራይብ የምትለው የቴክስት አኒሜሽኗ የት ቦታ ማስገባት እንዳለብን እንግዲህ እኛ የምንሰራው ቪዲዮ ላይ ቦታው መምረጥ አለበት ስለዚህ እንግዲህ ለዛሬ አንዱን ቦታ እንደዚህ በመምረጥ እንግዲህ እኛ በመረጥነው ቦታ ላይ ያንን የቴክስት አኒሜሽን እቺ ሰብስክራይብ የምትለዋል እዚህ እኛ በመረጥነው ቦታ ላይ ነው እንግዲህ በማስገባት ኤዲት የምናረገው ስለዚህ እዚህ ጋር እንግዲህ ኤዲት የምታረጉት ፕሮጀክት ላይ በመምጣት ከላይ እናንተ በፈለጋችሁ ቦታ ላይ እንደዚህ ሰሌክት በማድረግ እናንተ አድ ማድረግ ትችላላችሁ ስለዚህ ቴክስቱን እዚህ ጋር አድ እናረጋለን እኛ የመረጥነውን ቴክስት እዚህ ጋር ቀደም ቪዲዮ ስናስገባ እንዳየነው እዚህ ጋርም ቴክስቱን እቺን የመደመር ምልክቷን በመንካት እንግዲህ እዚህ ኤዲት የምናረጋው ቪዲዮ ላይ አድ እናረጋዋለን ማለት ነው እንግዲህ ተመልካቾቼ እንደምትመለከቱት እንደዚህ አድ ያረግላችኋል እዚህ ጋር እንግዲህ እንደምታዩት መጀመሪያ ስታስገቡ ምንም ኤዲት አልሆነም ስለዚህ እዚች ጋር እንግዲህ ቴክስቷን ኤዲት ማድረግ አለብን እንዲሁም ደግሞ እኛ ቦታውም ካልተመቸን እዚህ በመረጥነው የቴክስት አኒሜሽን ላይ እንግዲህ ሰሌክት በማድረግ በፈለግነው አቅጣጫ እንግዲህ ማዟዟር እንችላለን ቴክስቱንም ከፈለግን እኛ በፈለግንበት ቦታ ማድረግ እንችላለን ማለት ነው ስለዚህ እቺኛዋን ቴክስቷን ኤዲት ማድረግ ስላለብን ቴክስቷን ኤዲት እናረጋታለን ማለት ነው እዚህ ቴክስቷ ላይ እንግዲህ ደብል ክሊክ በማድረግ እንደምትመለከቱት እንደዚህ ያመጣላችኋል እዚህ ጋር በመሆን ነው እንግዲህ እኛ የምንፈልገውን ቴክስት እዚህ ጋር አድ እናረጋው ስለዚህ እዚህ ጋር ሰብስክራይብ የምትለዋን ቴክስት እንግዲህ ዛሬ የምንመለከተው ኤዲት በመናረገው ቪዲዮ ላይ የምንጠቀምበትን የሰብስክራይብ በተን ስለሆነ እዚህ ጋር ሰብስክራይብ የምትለዋን ቴክስት እዚህ ጋር እናስገባታለን እንግዲህ ተመልካቾቼ እንደምትመለከቱት ሰብስክራይብ የምትለዋን ቴክስት ካስገባችሁ በኋላ እዚህ ጋር እንግዲህ ያስገባችሁትን ቴክስት እንደዚህ ያመጣላችኋል እንዲሁም ደግሞ የቴክስቱን አንዳንድ ነገሮች ኤዲት ለማድረግ እንግዲህ እዚህ ጋር ከላይ የተለያዩ ቱሎች አሉ እናንተ የፈለጋችሁትን እዚህ ጋር በመጠቀም እንግዲህ የቴክስቱንም ፎንት ሆነ ሳይዙንም ሆነ እዚህ ጋር እንዲሁም ቦልድ እንዲሆንላችሁ ከፈለጋችሁም እዚህ ጋር እንግዲህ በቀላሉ ከላይ ባለው ኦፕሽን ላይ በማስተካከል እንግዲህ መጠቀም ትችላላችሁ እንዲሁም ደግሞ ከጎኑም ደግሞ የተለያዩ የቴክስት ከለሮች አሉ እናንተ እዚህ ጋር የፈለጋችሁትን የቴክስት ከለር እንዲሆን የፈለጋችሁት እዚህ ጋር እንግዲህ በመምረጥ እናንተ የቴክስታችሁን ከለር መቀየር ትችላላችሁ እንዲሁም ደግሞ ከከለሩ በተጨማሪ ከላይ አኒሜሽን የሚል አለ እዚህ ጋር እንግዲህ በመግባት የተለያዩ የቴክስት አኒሜሽኖች አሉ እናንተ እዚህ ጋር በመምረጥ እናንተ የቴክስታችሁ ላይ አኒሜሽን እንዲኖር ከፈለጋችሁ እንደምትመለከቱት በመምረጥ እንግዲህ እናንተ ኤዲት የምታረጉትን ቴክስት እንግዲህ በፈለጋችሁት የቴክስት አኒሜሽን ማድረግ ትችላላችሁ እንግዲህ ተመልካቾቼ እኛ አስገባነውን ቴክስት ኤዲት አርግተን ከጨረሰን በኋላ እንግዲህ እዚህ ጋር ከስር እንግዲህ እንደምትመለከቱት ኦኬ የሚል አለ እሱን በመንካት እንግዲህ እንወጣለን ማለት ነው እንግዲህ ተመልካቾቼ ኤዲት ያረግነውን ቪዲዮ ከጨረሰን በኋላ እዚህ ጋር እንግዲህ ፕሌይ የምትል በተን አለች እሷን በመንካት ኤዲት ያረግነውን ቪዲዮ የምንመለከት ይሆናል ማለት ነው ስለዚህ ኤዲት ያረግነውን ቪዲዮ ምን ይመስላል የሚለውን ስንመለከት እንግዲህ ተመልካቾቼ እንደምትመለከቱት ኤዲት ያረግነውን ቪዲዮ እንደዚህ አሳይቶናል እንግዲህ እኛ ካልተመቸን እዚህ ባስገባነው የቴክስት አኒሜሽን ላይ ደብል ክሊክ በማድረግ
ኤዲት በማድረግ እንግዲህ ማስተካከል እንችላለን። እዚህ ጋር ከላይ እንግዲህ ቪዲዮአችንን ስንጨርስ እንግዲህ ከላይ ኤክስፖርት የሚል አለ። ኤክስፖርት የሚለው ኦፕሽን ሰር ደግሞ ክሬት ቪዲዮ የሚል አለ። ክሬት ቪዲዮ የሚለውን ስትነኩ እንግዲህ እንደምትመለከቱት እናንተ ኤዲት ያረጋችሁትን ቪዲዮ እንግዲህ ሴቭ የምታረጉበት እንግዲህ እንደዚህ እንደምትመለከቱት ያመጣላችኋል። እዚህ ጋር እንግዲህ የናንተ የሰራችሁትን የቪዲዮ ታይትል እዚህ ጋር በማስገባት እንግዲህ ከስር እንግዲህ እንደምትመለከቱት ኤክስፖርት የሚል አለ። ኤክስፖርት የሚለውን በመንካት እንግዲህ እናንተ ኤዲት ያረጋችሁትን ቪዲዮ እንግዲህ እሱ ፋይላችሁ ላይ እንግዲህ በቀላሉ እንደዚህ ዳውንሎድ ያደርግላችኋል ማለት ነው። ስለዚህ ተመልካቾቼ እንደዚህ በማድረግ እንግዲህ እናንተ መስራት ባሰባችሁት የዩቲዩብ ቪዲዮ ላይ እንግዲህ አሁን ባሳየዋችሁ መንገድ በቀላሉ እቺ ሰብስክራይብ የምትለዋን የቴክስት አኒሜሽን መስራት ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ። ጥያቄም ሆነ አስተያየት ካላችሁ ከስር በኮሜንቷ ቦታ ላይ ጻፉልኝ። እንዲሁም ደግሞ ቪዲዮውን ከወደዳችሁት ላይክ በማድረግ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።